أركض أنت. من أنا أركض؟ شيكان መደባደብ ትፈልጋለህ? አዎ ካራቴ። ከማ ጋር? ስፔሻል ኮማንዶ ነኝ። ስፔሻል ኮማንዶ። ስፔሻል። ኦኬ። ወደዚያ ስፔሻል ኮማንዶ። በዚህ ስፔሻል ኮማንዶ። ኦኬ። ምን ማድረግ ነው የፈለከው? ስፔሻል ኮማንዶ። አ? እግማታ እገላለሁ። ትገላለህ? እገላለሁ። ኦኬ። እገላለሁ። ስንት ሆናችሁ ነው እሱ ላይ ያላችሁ? እገላለሁ። ብዙ ነን። ብዙ ናችሁ? ብዙ ነን። አዎ። ስፔሻል ኮማንዶ? አዎ። ሉክ ሂር። ውጭ ነው የሰለጠነው? ውጭ ነው የሰለጠናችሁ? ሀገር ውስጥ አይደለም። እ? ሰሜን ኮሪያ ነው የሰለጠነው። ሰሜን ኮሪያ? አዎ። ኦኬ። እንዴት እያደረጋችሁ? ስፔሻል ኮማንዶ። እስኪ አሳይ። ልቀቁና እና አሳይ። እስኪ ልቀቁና እና አሳይ። እጁን ልቀቀው። እስኪ እንድቀቀው። እስኪ አሳይ። ልቀቀኝ። እስኪ ልቀቀኝ። እ? ስፔሻል ነው። ስፔሻል ወደዚህ ዙር። ስፔሻል ኦኬ። ስለዚህ አሁን ከዚህ ከእግዚአብሔር እሳት ጋራ መጣላት ትፈልጋለህ? ማንም አይችልም። ስፔሻል ወደዚህ ዙር፣ ወደዚህ ዙር። ስፔሻል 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 ወደዚህ ዙር። ስፔሻል ኮማንዶ። ስፔሻል ኮማንዶ። ስፔሻል ኮማንዶ። ኦኬ። እሱን ግን ምን ማድረግ ነው የምፈልገው? ፕሊዝ ሪሊዝ ቱ ሚ ፕሊዝ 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 ፕሊዝ። እሱ ምን ማድረግ ነው የፈለከው? እሱ ፕሊዝ መግደል። መግደል? ለመግደል ነው። ለመግደል ነው። በመኪና አደጋ ሰው ትገላለህ? ሰውም ብዙ ሰው ገለናል። እሱንም ትገላለህ? እሱንም ልንገለው። ትንሽ ስንት ሰው ገደላችሁ እስካሁን? ብዙ ሰው ስፍር ቁጥር የለውም። ኦ ብዙ ደም ጠጥተናል። ብዙ ደም ጠጥተናል። ደም ጠጥ። አሁን ደግሞ የእሱን ደም መጠጣት ፈልጋለሁ። ደም? አዎ አዎ። ደም አምሮ ነው። ስፔሻል ናቸው። ስፔሻል ነን። ስፔሻል ስፔሻል ኮማንዶ። ኖ አይ ዊል ኖት ሱ ዩ ሲ ኖ። አሃ። ኖ ኖ። አይኑን አከፍተው። ኖ የስ። ለምን? ዩ ኖ No, no. Aha, no, no. Oh, please. Aha, special bicha no. No. Special? No. No. Okay, no. Look here. Special. Yes. Zare. Special. Yes. Sti galat tar gol. Yes. Yes. Enta yalla? Yes. Special. Achilu malay. Look, look, look. Achilu malay. Special. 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 መለሆና ከዚህ በላይ ከዚህ በላይ ምን ያርገኛ? መለሆና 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 ከልጅ በላይ ከልጅ በላይ ምን ያርገኛ? ስለዚህ በአባቴ ቤት በሰማዩ ስፍራ መቀመጤ ከነ ጳውሎስ ጋራ መዘመር ለጌታ መዝሙር ጭብጨባ እልልታ ሁሉ ላይ ምን አለ ምን አለ ከበረ ምን አለ ምን አለ ምን አለ ከበረ ምን አለ ማነው ስም እ ዳንኤል ዳንኤል ኬት መጣ ከሞጆ ከሞጆ አዎ ከማ ጋር መጣስ መጣ ካጎቴ ጋር ካጎቴ ጋር ካጎቴ ጋርና ካባቴ ጋር አጎቱና አባቱ ማነው ስማቸው ፈለቀና ኢልማ ፈለቀና ኢልማ ቶሎ ነው እስቲ እኔ ምን ማን ነው ስም? ዳንኤል። ዳንኤል። አመመ? አዎ እግሬ ሊቆረጥ ነበር። ሊቆረጥ? አዎ ይቆረጣል እግሬ። እማታለሁ በጣም ሰው አይችለኝ መደባደባለሁ። ግን እግሬ ሊቆርጡት ነው። አሃ አቀሳቸው ሽባል ያረጉኝ። ሰው አዎ በድብድብ አይችልም። አዎ አንተ ግን መደባደብ ትፈልጋለህ? አልፈልግም። ሲናኩኝ ግን አልችልም። ሲናኩኝ ግን ማለፍ አልችልም። ኦኬ። ግን እኔ ሰው አልነካም። ሰው አትነካም? አዎ። ግን በቃ ካገኛቸው ነገር ነው የምታረገው? አልአልፍም። ጥዬ ነው የማልፈው። ጥለህ ነው የምታረገው? አዎ። አሁን እኮ እኔ ራሴ ስፔሻል ነኝና ምናምን አልክ። እዚህ አካባቢ የሆነ ነገር ለማድረግ ፈልገህ ነበር? ኧረ እዚህ ምን ፈለግኩ? እዚህ ምንም አልፈለግኩም። ማን ነው ስምህ? ዳንኤል። ዳንኤል? አቤት። እዚህ ምንም አልፈልግም? ምንም አልፈልግም። እዚህ እንዴት እንደዛ ይደረጋል? እኔ እንጃ። መጥያ ቃሉ አንተ ነው እዚህ ሳይሆን ደብረ ዘይት አቃሉ አንተ ነው። ኦኬ። እዛ መጥቼ ነበር አንድ ጊዜ። አዎ። ኦኬ። እኔ ምል የሆነ እዚህ አካባቢ የሆነ ነገር ለማድረግ ፈልገ ነበር?
ምን አይነት ነገር አሁን ይሆነ በግር ምናምን ይሆነ በእጅ እንጃ የነካኝ ሰው ይኖር ይሆናልላ አሃ የነካኝ ይኖር ይሆናልላ የነካችሁ ነክታችሁታል እንደናንተ ከተነካው አልተውም ከተነካው አልተውም ለዛ ነው አሁን እንጂ ለዛ ነው ስማ አቤት ይኸውልህ ይሄ ደማፍሰስ የሚል ብዙ ላይህ ላይ ተደባደብ የሚል ደማፍሳሽ መንፈስ ላይህ ላይ ነበር እሺ ዛሬ እሱን መንፈስ አባረነዋል አሜን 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 ይሄ እግርህን በመክንያት ሊቆርጠው ነው የሚፈልገው እሳት ውስጥ ጨመረው ነው እሳት ውስጥ እንደዚያ ቆመው ነው እግሬን አቅቷቸው ደብድበውኝ ፖሊሶች ምናምን ናቸው እሳት ውስጥ አቆሙ ፖሊሶቹ አባታቸው ይሄንን አመጸኛ አርጎ ራሱን እንዲገደል ሻኔና ጁንታና ብለው አሰሩኝ ከዛ አዎ ሻኔና ጁንታና አንተ ነፍሰ ገዳይ ነህ አይደለም ማረን ያደለም እኔ አላቃቸውም ሻኔና ጁንታና አላቀም ኦኬ ምን ነው ይሄ ሰው ያንተ ወንድም ልጅ ነው እሱ አባቱ ነው አንተስ አባቴ አባቱም እሺ ስለሱ ነገር ምንድነው ችግሩ ችግሩ ብዙን ጊዜ እንደዚህ ሲነሳበት ኃይል ያበዛል አሁን እንደምን ሲነሳበት አዎ ካልመጣው ይላል ኮማንዶ ነኝ ይላል በቃ ሁሉ ጊዜ እንደረበሸ ነውና ማንንም ሰው ሊይዘው አይችልም ኦኬ ስለውነት ነው ያው ደም ለማፍሰስና ያፍቶ ለም በጉልበት ነው እንጂ በጸባይ ካልሆነ እሱ አይደለም እኮ ይገባናል ላይ ወላ ያለ ነው አሁን አባርነዋል ይሄ ሰላማዊ ሰው ነው አሜን አሜን በላ አሜን እግዚአብሔር ይባረክ አሜን ዳኒ አቤት ጭንቅላት ላይ የተቀመጠው ይሄ መንፈስ ከላይ ላይ ተመቷል አሜን አሜን እኔ ይሄንን ጸልያለሁ ይፈወሳል እሺ አሜን አምጣው እስቲ በኢየሱስ ስም ባስቸኳይ እንዲደርቅ ጸልይ አሜን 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 ከሁለት ሳምንት በኋላ ጫማ አርገ ተመጣል አሜን ተፈውሰ አሜን ከሁለት ሳምንት በኋላ ለጌታ ክብር ይዘ ተመጣል አሜን ጂሰስ አይዞ አይዞ ተነስ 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 ኢየሱስ ይባረክ ተነስ ወንድሜ አንሱት አይዞ አይዞ አባቴ አአ ጌታ ስሙ የተባረከ ይሁን ለእግዚአብሔር ነው የሚሰገደው አሜን አባቴ ጌታን አመስግን አሜን አልክ አሜን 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 ለኢየሱስ ይሁን ለጌታ ለኢየሱስ ክርስቶስ ክብር ስጡ እስቲ አሜን አሜን የዳዊ ና ና ና እሱ ጌታን እንዲቀበል ጌታ ኢየሱስ ክርስቶስ ተቀበለው ብዙ ጊዜ አልተቀበለም እሱ ተጣልታችሁ ትጣላላችሁ ብዙ ጊዜ ተጣላል አንወደድም አትነጋገሩ በቃ ከዚህ በኋላ ና ና እዚህ ጋር ቆም በኢየሱስ ስም ያዘው ኢየሱስ ይባረክ ና ስማኝ ይሄ አባት ነው አው ነው አንተ ልጅ ነህ አው ስለዚህ ቀፈው ተቃቀፈው እሺ በቃ አባትና ልጅ ተታረቁ ኢየሱስ የተባረከ ይሁን ና ና አንተ ደ ለምን ቅባት ይቀርባል ለምን ቅባት ይቀርበት አሜን ወደዚህ ይሁን ለነዚህ ሁሉ በረከት አንተ ልጅአችሁ መጣው አ ታዲያ ታንክ ዩ ሂድ ኢየሱስ ይባረክ ሂዱ ደስ ይላችሁ ጌታ ይባረክ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።